አዞዎቹ ተኝተዋል እና አዞ ገበያ ለምን ተባሉ? በብዛት ስለሚገኙ አዞ ገበያ ተባሉ። ስኬሪ ድምጻችንን ከሰሙ ይነቃሉ። አርጃ ነው ይሆን ልትንገለ ይላል። ያው አዎ አርጃ ነው። ያው እዛ ተኝቷል። የትኛው ነው እዛ ጋ ያለው? ይኸውልህ ቡራቡሬው። አዎ አየሁት አየሁት። አንገቱን ቀም አርጎ ኦ ማይ ጋድ ዳትስ ክሬዚ። አይ በቃ ብዙም አንጠቀው አርጃ ነው። እነሱን እንቁላል ፈልገው ምናምን ይበላሉ። አዞ የተለየ ሞኒተር ቢዘርፍ አትቅረብ አትቅረብ። መልሰው መልሰው በቃ እንራቅ እንራቅ። በቃ በቃ ይበቃናል። አይ በጣም አይዞሽ እናንተ አትሶ በቃ።